ሀገሪቱ ለምታካሄደው ስድስተኛው ሀገር አቀፍ ምርጫ መገናኛ ብዙሀኑ የጋዜጠኝነት ሳይንሱን በጠበቀ መልኩ መረጃን ለህብረተሰቡ ማድረስ ይገባቸዋል ሲሉ የጋዜጠኝነትና ስነ ተግባቦት ምሁራን ተናገሩ መገናኛ ብዙሀኑ ተፎካካሪ ፖለቲካ ፓርቲዎች የያዟቸውን ፅንሰ ሀሳቦች ለህብረተሰቡ በማድረስ ቅሬታና ስሞታዎቻቸውን የሚያስተናግዱበት መድረክም መፍጠር አለባቸው ብለዋል ዳዊት ከበደ ለስድስተኛው ሀገር አቀፍ ምርጫ ህብረተሰቡ ከመገናኛ ብዙሀን ብዙ ነገር የሚጠብቅ መሆኑን በመገንዘብ ከምርጫ ቅስቀሳ ጀምረው እስከ ምርጫው የሚደረግበት ቀን ድረስ የተፎካካሪ ፓርቲዎች የያዙሱን ሀሳብ ለህብረተሰቡ በማሳወቅ ረገድ የመገናኛ ብዙሀን ጉልድርቻ ድርቻ ይጠበቅባቸዋል ሲሉ የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ስነ መምህር ዶክተር ተሻገር ሽፈራው ይናገራሉ በማህበረሰባችን ውስጥ ስለ ብዙ ነገር የምንገነዘበው ከመገናኛ ብዙሀን ነው የምናውቀው ስለዚህ መገናኛ ብዙሃን ምርጫ ምን ማለት እንደሆነ ከመግለጽ ጀምሮ ድምፅ መስጠት መምረጥ መመረጥ ምን ማለት እንደሆነ ለምን እንደሚያስፈልግ ማስረዳት መቻል አለበት መገናኛ ብዙሃን ለህብረተሰቡ ፓርቲዎቹ እነማን ናቸው ሀሳባቸው ምንድን ነው ምን እቅድ አላቸው ይሄኛው ፓርቲ ከዚያኛው ፓርቲ በምን ይለያል የሚለውን ነገር ሁሉ እንዲያውቅ ማድረግ አለባቸው እና ስራው ከቅድመ ምርጫ ጀምሮ እየተቃረበ በሄደ ቁጥር እንደየድርጊቶቹ ፍጥነት እንደ ክንውኖቹ ተከታታይነት ያንን መዘገብና ማሳወቅ ማለት የመሬት ላይ ያለውን ሁነት መዘገብ ብቻ ሳይሆን ጠቅላላ ያለውን አውድ ማህበረሰቡ እንዲረዳ ህዝቡ እንዲረዳ ተከታታይ ዘገባዎችን መስራት መረጃ መስጠት ማሳወቅ ይጠይቃል መገናኛ ብዙሀን ለተፎካካሪ ፓርቲዎች የሚሰጡትን የሰዓት ድልድል ፍትሐዊ ና ጋዜጠኞችም ስለ ምርጫው ለህዝብ ማሰማር እንዳለባቸው ሳይንሱ ይናገራል ያሉት ደግሞ የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ስነ ተግባብ መምህር ዶክተር አጋረደሽ ጀማይንህ ናቸው ከሰዓት ድልድል ፍትሐዊነት ይጀምራል የሰዓት አመዳደብ በአግባቡ ተፎካካሪዎች እንዲገለገሉበት ማድረግ ያስፈልጋል ጋዜጠኞች ስለ ስለምርጫ ማህበረሰቡን ማስተማር መቻል አለባቸው እያንዳንዱ ህብረተሰብ ስለሚቀርቡለት ተቋማት ማወቅ መቻል አለበት ስለ አንድ ጅንዳቸው ማወቅ መቻል አለበት ስለ ምንነት ማወቅ መቻል አለበት ራሱ ስለ ካርድ ካርዱ ይህ ድምፅ የሚሰጡበት ካርድ ምንነቱንና እንዴት ሊጠቀምበት እንደሚገባ ሳይንሱ ይህንን ሁሉ ያካትታል ሀገሪቱ ለምታካሂደው ምርጫ የጋዜጠኝነት ስነ ምግባር በጠበቀ መልኩ ሚዛናዊና ትክክለኛ የሆነ መረጃ ለህዝብ ማድረስና ከምርጫ በኋላ ተፈካካሪ ፓርቲዎች ውጤትን በጸጋይ መቀበል ባህል እንዲኖራቸው ስብእናን የመገንባት ስራ ከመገናኛ ብዙሀን ይጠበቃል ያሉት ደግሞ በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ስነ ትግባብኦት ዶክተር ሙላቱ አለማዩ ናቸው መገናኛ ብዙሀን የማሳወቅ ሚና አላቸው ይሄ ኢንፎርማቲቭ ሮል ብለን የምንለው የምርጫ ሁኔታው ምን እንደሆነ ከጅምሩ እስከ መጨረሻው ለህዝቡ እየተከታተሉ ሚዛኑን የጠበቀ ትክክለኛ የሆነ መረጃ የማሳወቅ ሀላፊነት አለባቸው የምርጫው ውጤት መጨረሻ ለምርጫ ቦርድ የሚያሳውቀው ውጤት የመጨረሻው ውጤት መሆኑን አምነው እንዲቀበሉ የማድረግ ና ከዛ በኋላ ወደ ኖርማል እንቅስቃሴያቸው እንዲመጡ የሚያስችል ቁመና እንዲኖራቸው ስብናን የመገንባት ኃላፊነት አለበት ማለት ነው መገናኛ ብዙሃን ምርጫው ሰላማዊና ከግጭት ነፃ እንዲሆን የመገናኛ ብዙሃን የቤት ስራም ትልቅ መሆኑ ምሁራኑ እየተስማምበት ሀሳብ ነው